ስሜ ወንጌላዊት ገረመው ይባላል። የመማሪያ የደብረ ኃይሉ ቅዱስ ራጌል የመጀመሪያ ደረጃ ትምህርት ቤት ነው። ክፍሌ 3ኛ ክፍል ነው። በተርፈ ጊዜ ማራጎን ነገር ነው መናግራችሁ። በአም ትምርቴ በማይነካብ መንገድ ዳንስ በጣም ነው የምወደው። ዳንስ ደንሳለሁ ትምርቴ በማይነካብ መንገድ ማለት ነው። አሁን እናንተም የምፈልጉት ነገር የምትወዱትንም ነገር በተርፈ ጊዜያችሁ ትምርታችሁን በማይነካ ነገር ቤተሰቦቻችሁን ማገዛችሁ በጨረሳችሁበት ሰዓት እንድታረጉ እነግራለሁ። አሁን ከሁሉም ከመወዳቸው ዳንሶቼ አንደኛውን አስተዋውቃችኋለሁ። ሻላል እንደታማው ቢሉኝ ቢሉኝም ቢነግሩኝም ራሴን ሰማው ሞኝ ሰብዬ